የኔ ልጅ አንቺ እኮ ብልህና አስተዋይ ልጅ። እሺ የኔ ልጅ አንቺ የፈለግሽውን ልብሽ የተመኘውን የፈለግሽውን ጠይቂ። እኔ እናትሽ ለአንድ ልጅ አላንስ። የኔ ልጅ እኔም በጣም ወድሻለሁ። ይሄ ምን ያስፈራል? ባይሆን ባይሆን ወንድምሽም ለልደትሽ ስጦታ ይገዛልሽ ይሆናል። ዛሬ ደግሞ ቀኑ ስንት ነው? ህዳር 5 ነው። እዘጋጅበታለሁ። አየሽ አይደል? አየሽ አይደል? ድብቅ አለመሆን ጥቅሙ ይሄ ነው። እች ልጅ በቃ የምልክት ቋንቋ አልማርም አለችሽ። ምን ላድርግ ብለህ ነው ወንድዬ? አዝዬ ወስጄ አላስተምራት። ወደፊት ጥቅሙ ሲገባት እራሷ ሄጄ ልማር ማለቱ አይቀርም። እሱስ ልክ ነሽ ሀንዬ። ሀና፣ ለወንድምሽ ውሃ አምጪለት። አሁን ከጓደኞቼ ጋር በልቻለሁ። ሀኒ፣ ከጓደኞቼ ጋር በልቻለሁ አለ። በቃ ተይ፣ ደክሞኛል፣ ገብቼ ልተኛ። እሺ፣ ደህና ደር። በቃ አንተ ከገባህ እኔም ገብቼ አረፍ ልበል። ሀኒ፣ አትገቢም? ግቢና ተኝ። ሰ እንዴት ነው እባክህ ሞገስ? ከግቢ ፊት ለፊት ያለው የጭፈራ ቤት ጋርድ ነው መስሎ ብራዘር፣ ቁጭ እራሱ ስማ። ነገ ከምርቃቱ አዳራሽ እንደወጣን ከእነ ሜጋ ክለብ ገብተን እንቀውጠዋለን። አይ እኔ ከዛ እንደወጣው ቀጥታ ወደ ቤት ነው ሞጋ። ለምን ከአዳራሽ እንደወጣ ወደ ቤት እንደመጣ ለማሚ ቃል ገብቼላታለሁ። ወደ አይደለም ሰነን ቃል ያለች ስም አንዳንዴ ቃል ይታጠፋል። በጣም ረጅም ጊዜ ቆየ ደግሞ ዝጋል ወይ ይሸብታል። ታውታ እኔን ለማሳመን በምታረገው ጥረት አላዋቂነትህን አታረጋግጥልኝ። ማለትማ የሆነች መትይ ሰማይ እና ምድር ራሱ የቆሙት በቃ ነው። እሺ እና ምን መሰለህ፣ ሰማይ እና ምድር እስቲ ተመልከታቸው። እስካሁን አላረጁ ወይ ደግሞ አልዛጉ፣ ግን እንዳንተ አይነቱ ቃል አባዮች ግን ይዘጋሉ እንዲሁም ይቆሸሻሉ።
እንዴት ነው ተናገረው ፈና እና ወ ግዴራ መቼም አንተ በማረግ ነው የተመረከው አርገጠኝ እኔ ብቻ ነበር በጣም የሚናገር ሰው ዕውቀት ያለው ሰው ይመስል ለካ እናንተ ይመስላችኋል ታሽንጉዳና ባ ዴ ወንድሜ የሚያጠገብ እንጀራ ከመጣሪ ያስተውቃል ሲባል አልሰማም ደደደስ አይ ሰማ ኢንጂነሪንግ ላይ ተመረቅኩት እንጀራ ምናም ስለምትለ ማያቀል ነገር ወጥ ቤት አሁን እሱን ተወና እንዴት ነው ይስፍ ሄዶብኛል ወይስ ወንድሜ ነገር አስተካክል በጣም ቆንጆ ነው ግን ዋጋው አስቀየመ የምር ነው ስንት ነው? አይ ፍሬ ለምናንተ መቻቹ እንጂ አስተያየት እናደርጋለን። ደዳ አባ ተማሪ ነገር ታጃለሽ እኛ ከስንት ቀባፍል ነው እና ማን ነግሮ ነው ታዲያ ዋጋው ስንት ነው ዋጋው አባቴ? አሪፍ ዋጋ ነው እናንተ ለየም ይሩባችኋል 15 ነው 15 15 ብሩ 15 ስትል እርግበኝ 500 አረ አይደለም 15000 አረ ዳሽ አንዳንድ ሺህ ምናም ቁጥር 15000 አይ የምር ባስታይት ያው ተማሪዎች ነን ተመራቂ ነን በአቅማችን ነው መግዛት እንችላለን እና ባስታይት ስለወደድ ነው ስናስብ ነው ማመጨርሾ አሁን ለዛ ነው ያው እኛ ጨርቁንም ኮጭ ያስመጣተን እዚሁ ስለምንሰራው ትንሽ ፊክስድ ፕራይስ ነው ደሞ በዛ ላይ አሪፍ ዋጋ ነው የሚያስባሉኝ የምር ነው በቃ ይገነሳ ስለወደድ ነው ነው እንደዚህ እውነት አሪፍ ዋጋ ነው ነገር እንዳልከው አስቀየመ ግን ያምር ነበር አ እኔ ወድጃት ነበር በቃ እንግዲህ ይብራብ ነው ይብራብ ዞር ዞር ብለን እስቲ አሽራ እሺ እንመለሳለን ብራዘር እንመለሳለን አሪፍ ነበር ስማ ቴንክ ዩ ሽበክ አዲስ አበባ ምን አለ? ምን የሌለ ነገር አለ ብለሽ ነው? ከኢትዮጵያ ዋና ከተማ ነው ተርኩ ለምን አፍሪካ መድረክ ነው ይመስለኝ። እኔ ግን አይመስለኝም። በፊልም እንዳየሁት ከሆነ ከፎቅ ውጪ ምንም ነገር ያለ አይመስለኝም። እዛ ያለው ነገር በሙሉ እንዳለ እዚህ ያለ። እንዲያውም እዚህ ያለው ነገር ሳይበልጥ አይቀርም። የኔ ልጅ አንቺን ደስ እንዳለሽ። እኔ እናትሽ ላንድ ልጅ ያላንስ ግን እኔ ልጅ ያላስገባው ስለት ስላለ በለተቀኗ መመለስ አለብኝ። አዲስ ነገር ባየሽ ቁጥር እንቆይ ብለሽ እንዳታስጨንቂ። እሺ እሺ እኔ ቆይ ነይ ነይ እስቲ ነይ። ምንድነው እንደዚህ ጸጉርሽ ጭብርር ያለው? ነይ እስቲ ነይ ቁጭ በይ። እንደዚህ ጉንጉን አታረጊውም እንዴ? ያላመልሽ በይ ነገ ፈተሽ በደንብ እንድትሆነግኝ እሺ? እኔ ልጅ አዎ ትንሽ ስማ፣ እስኪ በዛሬ ቀን እንኳን ነው አንደበሰና በእናት ነፃነት ይስጥ። ባንተ ምክንያት እኮ ግዘ ፍቅረኛ እንደሰማች አለ። እናንተ ስትሳሳሙ ያላፈራችሁ እኔ ምን ቤት ነው? ይኸውልህ ዞሮ ዞሮ በትላልቅ ድግሶች ማለት ነው ሰርጎች አሉ ሲባል አልሰማም? አምስት ዓመት ሙሉ ሳይሆን የነበረውን መልክ ነው እያየሁ ያለሁት። ቤትኛው አይኔ አይቻቸው አይኔ ውስጥ ወይ ቆይ ቆይ፣ እናንተ ሴቶች በፕሪንተር ማሽን ፕሪንት አድርገው ነው እንደሚያስወጧቸው?
በጣም ከመመሳሰላቸው የተነሳ ማለት አስተማሪን ሬል ለሶስተኛ ጊዜ ጀንጅኛል። ታዋ ታው አሁን ሚስቲን ከማንጋ ተመሳሰለች ቢብለ ጀንጅኛል። አሁን እንደዛ ነገር አመጣኝ ባይሆን አምስቱ ከባድ አመታት ተርፍሽ ለዚህ በደስታ ይቀስፈልኝ ታውም ስግል ነው። ሄሎ አቤት ወይ አረ ስልክን ይዞት ሄደ ስልክን ወሰደው ስልክን አረ ያዙልኝ ባካችሁ ስልክን ወሰደው ወይኔ ስልክን ወሰደው ልጄስ የታለች ልጄስ ይጠፋችብኝ ወይኔ ልጄ አባ አይተዋታል ወዴት እንደሄደች አይ ጉዴ አሁን እሺ የት አገኛታለሁ ወይኔ ልጄ
ትንሽ ለምን አትጂ? አረ ፈርታለሽ። ምንድነው ምንድነው ገረገ? ምንድነው? በቃ ሂዷ ምንድነው? አረ ይራስ። ምን ሆነሽ ነው በዚህ ክሽም ትሰራለሽ ብቻሽ? እዚህ ውስጥ ተማሪ ያለ ይመስልሽ? ኦኬ መናገር አትጂ። ከቤት ጠፍተሽ ነው? እሺ ታክሲ ብር አትሽ ነው እኔ ልስጥሽ? ታዲያ ምን ሆነሽ ነው? እዚህ እንደምትል ነገሩን ጥሩ አይደለም። ወንዶችም እየለከፍሽ ስለሆነ ከኛ ጋር እንጂ አይደል? ነይ ከኛ ጋር ብቻ ነሽ ወይ ሻቸው አይደለ? በጣም ከመውረድ ውጭ ሌላ ስራ የለሽ? እና እንደዛቴ እንደ ነፍሰ ጡር
ይሄን ፈልጋለሁ ይሄ አማረኝ ምናን ከምት አይዞሽ ፍቅረኛዬን አይደለም ተጠብቀ ፍቅረኛ ከዚህ ጋር ብታይ የሚደብራት ይመስላል ለምን አይደብራት ይደብራታል አንቺ ሳንኮ ከዚህ ጋር ብታይ ምንም ጥያቄ የለም በጣም ነው የሚደብረኝ በተደጋጋሚ እየቀጠረች ትጠፋለች ስልክ ስደውልላት አታነሳም እዛ ደግሞ በጣም ከልብ እንዳፈቀርካት አውቃ እንት ጫወት ብያሙ ካለች እንት አደረገ አንቺ ሲደርስብኝ ጋር እንቻለ አንቺ ሻቴ ይልከ እሺ የቀጠርካት እንት አንድ ሰዓት ሙሉ አርፍ ደባት ከዛ ካንሳ ማለት ምንም ያለችበት ቦታ ተስማምቷታል ደስተኛ ናት ቢዬ ለአንዴና ለመጨረሻ ጊዜ ከህይወቷ ዋው ዛሬ በጣም ቆራጥ ነው አው ያለችበት ቦታ ነው አው መጣው አኔ ምን ሳይኮሎጂስት ነሽ አይ ቸገር ሳይኮሎጂስት ያደርጋል ቃል ባለ ቃል ደስ ይላል እኔ ደግሞ ይሄን ባለ ውስጥ ቋሚ አንተ ብቻ ነው የተቀረ ነገር ተመላላሽ ተቀያሪ ሁሉም ተለዋጭ ነው ነገር ግን ነገሮችን እንዳመጣጣቸው መቀበል ብለህነት ነው መናገር አይፈልግሽ ሁሉ አንበግልጻ እሱ ነው ለፊት ቀስ ብዬ እነግርሃለሁ ያ አንተም እንደሌሎቹ ተለዋጭ ካልሆንክ ማለት ነው ታምኛለሽ ምትዩ ምንም ነው የማይገባኝ እና ታዲያ አይገባኝም ብለህ ስልክን ሳትጠይቅ ተይልቴል ነው? አዎ ደህና ደሪ ቆይ ከኔ ጋር ድጋሚ መገናኘት አትፈልግም? ላንግባባ ለምን እንገናኛለን? ዛሬ ትንሽ ጥሩ ሙድ ላይ ስላልሆንኩ ነው እንጂ ይሄ እኔ ባህሪ አይደለም እሺ እኮ ምንድን ነው የሆንሽው? እሱን ለምን አትናገር? ቅድም የጠየቅኩ ጥያቄዎች አሉ አይደል? ሁሉም ዛሬ የተፈጠሩ ናቸው ማለት ልጁ መጥቶ አብሮ ነው የቶን ሄደ? መጥቶ ነበር። ከዛ 5 ደቂቃ ተቀመጠና ካንተ ጋር ደስተኛ መሆኔን ሳይ ተነስተው ወጣ። እንዳቃጠለኝ ማቃጠለኝ። ዛሬ ላይ ቆኖ ጓደኛዬን ይደረበብኝ። ቤቢ አንቺ ጉደኛ ነሽ። ደህና ደሪ። እንዴ? ቁጥርን አልሰጣኸኝም እኮ። የቀመርሽ ተሳካልሽ አይደል እንዴ? ምን ቀረሽ? እሺ በቃ ጥፍቼ ከሆነ ይቅርታ ይደረግልኝ። ደግሞ ቀጣይ። ኧረ እባክሽ። ቀጣቱ ማካያት ሆንልኝ ስል ከዛ አርፍጄ ስመጣ ከወንድ ጋር ከማገኝ እሺ ይብራብኝ አልፈልግም። ለዚህ ጨክና አትሄድም አይደለ? በልጣ ፈልኝ። ደረቅ ነገር ነሽ። አመሰግናለሁ። በደህና ደሪ። ደህና ደሪ።
ባለት ዳሩ ጓደኛዬ እንዴ ነው አማን ነው እሺ አንተ በቃ ከደቂቃዎች በፊት ተላወካ ሴት ብለህ እኔን ቁጭ አርግ ይጣፋል አረ አንተ ደግሞ እርሜን አንድ ሴት ወውራ ምላስ መከራ አረ በጣም ትገርማለህ ባው ምሽታችሁ እንዴ ነው በስማ ምሽታችሁ እስከ ለሊቱ 8 ሰዓት ቤት እየቀያየረ ስንጠጣ ነው ያደርነው የመረቃተን ቀን ወደ መጣ ተቀቀየ በስማ ወኔ እንደ ተናንቱ መጣት ይችላል የምር በስማ ሸማውን ላይ ምን ጨረሻ ጊዜ ልብስ እናንተ እንዴት ነው ማሚ ኳብ ሰጥ አረ ባከ በስ በጣም ደስ የሚለው እኔ በፍቅረኛ አስቀናለሁ አንተ ደግሞ በእናት አስቀናኝ እኔ እንድን ተታስባል የኔ እናት ያንተ እናት ለመሆን ምን ያስ እንደ ቤት ነው አይደል እንደ መሰው ከፍተን በለው እኔ እንኳን ለመረቃቴ ጊዜ አልመረቀችኝ መረቃት ነው የወደቀ ቀባ ነው ሳቁ ተረ ነው መረቃት እሱ ማለት ነው እናንተ ያላችሁ ብቸኝነት ሰምቶኝ ያውቅ እናትህ እናቴ አንተም እኮ ወንድሜ ይልቅ ዛሬ ምርቃቱን ጋውን ሳላውልቅ እናቴ መቃብር ላይ መሄድ ፈልጋለሁ አብረኛ መጣ አረ ደስ ይለኛል አመሰግናለሁ ወንድሜ ይመሰገናል አብልጦኝ ነው እቺ ማ 11 ቁጥር ያያዩ የኔ ልደት ነው አይሉኝ የኔ ልደት አይደል ልጅዎት 11 አመቷ ነው አይደለም አይደለም ታላን ገሩና እንደነው አንሻማ የእመቤታችን እናት ሃና ማርያም ያረፈችበት ዕለት አንሻማ ደግሞ አንዱ ምን እንዳይኔ ብለን የማያት ያንዷ ልጄ ልደት ነው እና አሁን እሷይታለች ለልደቷ አዲስ አበባ ላስጎበኛት ይጃት ነጭ መናሪያ ላይ ተጠፋፋል በቃ አልቅሱኝ እናት አልቅሱ እርስዎ የልጆት ልደት ለማክበር መጥተው ነው ከልጅ ወር ጋር የተጠፋፉት እኔ ግን እናቴን በሰባት አመት ነው ለማም እኩል ባይሆንም ረዳውታል ልጆቼ እንድትረዱኝ ብቻ አይደለም እንፈልግ ልጄን በማፈላለግ እንድታግዙኝ ነው እኔ ደካማ እናት ነኝ ለከተማውም አዲስ ነኝ እባካችሁ እሺ ፎቶ አይኖሩታ አዎ በቃ ያልቀሱ እሺ እኛ እንፈልጋታለን እኛ እናገኛታለን ቃል ገባልታለን እሺ እኔም ቃል ገባልታለሁ
ማግኘታል መጀመሪያ እዛው የጠፋችበት መናሪ አከባቢ ፈልጋታለሁ ከዛ ፎቶዋን ፕሪንት አርገን በየአከባቢው እንልጥፋለን ጓደኞቻችን እንደማስተባብረን በየሶሻል ሚዲያውን ፖስታታለን እሺ ምንም አያስብ ስሙዋንና ለመጨረሻ ጊዜ ለበሰችው ልብስ አስተውሳለሁ ሀና ይባላል ለመጨረሻ ጊዜ ለበሰችው ልብስ በነገራችን ላይ ማውራት አትችልም በቃ ስልኮትን ስቶርና እኛ የደረሰንበት ሁሉ እናሳውቀታለን ስልኬን መናኸሪያ ላይ ሌባ ወሰደብኝ ስለዚህ ሁልጊዜ ማስር ሰዓት ላይ እዚሁ ካፌ ቁጭ ብዬ እየጠብቃችኋለሁ ታዲያ የት እያደሩ ነው እዚሁ አካባቢ ሆቴል ይሻል በቃ ይቅናችሁ ይበሉ ይቅናችሁ ልጆች አሜን እመቤቴ ትከተላችሁ ይቅናችሁ አሜን በቃ እየመጣን እናሳውቀዋለን እሺ ትከተላችሁ አሜን ባክሽ ነው ቦታ ደርሰን እንመጣለን ብለን በዛው ጥለናችሁ ጠፋን። እንደኛ ፈታችሁ ሻላችሁ ነበር። ታረባክሽ አላየሽም ወይኛ? እንዴት አድርሽ እኔ ቆንጆ? ወይኔ ቆንጆ ቁርስ እኮ አልሰራሁሽም እንደምትፈልጊ ስለማላውቅ ነው። አይ ማውራት እኮ እችላለሁ እንዴ ማታ ማውራት አትችልም አላልሽንም እንዴ እንደዛ ነበር ማቀው ካወራው ረጅም አመት አልፎኛል ማለት እንዴት ማለት ለምን ታሪኩ ረጅም ነው ባጭሩ ነገርና አይ ሌላ ጊዜ እነግራቸዋለሁ ብቻ ላለፉት 3 አመታት ቤተሰቦቼ ማውራት እንደማልችል ነው የሚያውቁት። በቃ ችግር የለውም ሼላ ጊዜ ትናግሪናለሽ። ከእናቴ ጋር የተጠፋፋሁት መናኸሪያ ነው። እየፈለገችኝ ነው የሚሆነው እና እንዴት ነው ማገኛት? አባት ጨናነቂ መልካም መልካሙን ማሰብ ነው። ትገኛለች። ደሞ ሚያቶች ይሻለናልሽ እሺ ከዚህ በኋላ። በጣም አመሰግናለሁ። ዛሬ መናኸሪያ ሄደን ፈልጋታለን እሺ? ነግሬሽ ነበርኩ ድሮም ላዳር ላደርሰን ብቻ ነው ፈልገን ከአደረው ባለ ጥራር ስልኬን እንኳን አነሳልኝ ባሁንማ አልተመቹ ይሆናል እስኪ ትንሽ ተረጋጊ ነገር ላይ ወይ አንቺ ደሞ ተረጋጊ እስቲ ንገሪኝ አሁን የሚያረጋጋ ነገር ንገሪኝና ምን ልረጋጋ እሺ ንገሪኝ የሚያረጋጋ ነገር አለ ክፉ ነገር ገጥሞት ቢሆንስ ይኸውልሽ አንቺ ስለማታውቂ እኮ ነው አንዲት ነገር ባገኘ ቁጥር ልክ እንደ ጻለ ዝየበረቀም የሚነግረኝ ሰውዬ ጥራሽውን እኮ ስልኬን እንኳን አነሳልኝ
እንዴ ምንድነው ሚቲንግ ነን እሱስ ልክ ነሽ ፍቅረኛሽን ካንቺ በላይ አላቀውም ግን ለበጎ ነው እንዳትይ ጓደኛዬ በእናትሽ በጣም ይቅርታ አድርጊልኝ እኔ እናት እኔ ስናደድ ማረገውን አላቀም ታቀልሽ አንቺም እኮ ያናደድሽኝ ነው አንቺ ለጀምሻለ እንዴ ድጋሚ ለምንድን ነው ለበጎ ነው አንቺ ቆይ ማን አረነው ልትፈልገው እኔ ነሽ እሱ ጓደኛ ነሽ ካሁን በኋላ ድጋሚ ለበጎ ነው እንዳትይኝሽ የምርኝ ነው መነግርሽ እንዴ ምን ሆነሽ ነው ሄሎ ቃል ሄሎ ድል እንዴት ነሽ? አለ ቃል እንዴት ነህ? ሰላም ነው? አለ እግዚአብሔር ይመስገን። ሄሎ ምን ነው ጠፋችሁ እኮ ሰሞኑን? አረ እባክሽ ከተማው ሰሞኑን እንደኛ ራሱ ይበዛል አይደል? ስለዚህ ነው ጋብቻ ነው ማለት ነው የጠፋችሁት? አዎ እባክሽ የሆነ ነገር እኮ ይዞን ነው። መጥተህ አልነገረሽም እንዴ? ተው እስኪ ምን ይነግረኛል? ጥራሽ ስልኬን እንኳን እኮ አያነሳልኝም። አሁንማ የሆነ ነገር ውዝግብ አድርጎታል እባክሽ። እሺ እና አሁን የት ሆኖ ነው ታዲያ እሱስ? ይደውልልሻል እነግረዋለሁ። ፍለጋው እቶ ነው። ምንድነው ደግሞ የሚፈልገው? የሆነች ልጅ ምን ገምቼ ነበር ድሮም ሌላ ሴት ሲያገኝ እንደተላወጠብኝ። ሲጀመር ሁላችሁም ወንዶች አንድ አይነት ናችሁ አትረቡ።
ታገኝ ሀው ጥያቄ ለመጠየቅ ነው። ስንት ከፍላላችሁ? የተጠየቀውን ብቻ መልስ። ያገትናት ኩላሊቷን ሸጠን ለመከፋፈል የምትሰጡን ገንዘብ ከዛ የተሻለ ከሆነ እንስማማለን። 500 ሺህ ብር። ለምን ቀልዳለሁ? ስራ እኮ ነው። ያገታት ሰውዬ ማታ ደውሎ 500 ሺህ ብር ካልከፈለው ኩላሊቱን አውጥቶ ልሸጠው ነው። ምነው መብርሃን፣ ምንድን ነው የምታሰብኝ? ምነው ልጆቼ፣ እኔ እናንተ የምትሉትን ያህል ገንዘብ የማምጣት አቅም የለኝም የለኝም የለኝም። የሞኩሱ ነው እንግዲህ ወይኔ ልጄ፣ አሳድጌ ልገዛሽ ስንት መከራ እንዳላየሁብሽ በስንት መከራ እንዳላሳደግሽ መጨረሻሽ በገንዘብ መተመን ነው። ልጄ ወይኔ ልጄ አንተ ልጅ ግን ትንሽ ያበዛዋል መሰለህ። ስልክ ስደውል አታነሳም፣ በዛ ላይ ደግሞ በጣም እየጠፋ ነው። ምንድን ነው እሱ? አዎ እባክሽ፣ አንድ እናት የልጇን ልደት ለማክበር ወደ አዲስ አበባ ትመጣለች። ከዛ መናኸሪያ ጋር ይጠፋፋሉ። ካፌ ውስጥ ቁጭ ብላ ስታለቅስ አገኘናት እና ሄደን አናገርናት። ከዛ አሁን የነገርኩሽን ታሪክ ነገረች። ከዛ ልጅቷን በቃ እንድንፈልግላት ቃል ገባንላት። ይህ እኮ በጣም ደስ የሚል ነገር ነው። ይቅናችሁ ይቃል። ወዴት ወዴት? ይቅናችሁ ብሎ ዞርም የለም። ትፈልጊያታለሽ? እሱማ በጣም ነው ደስ የሚለኝ። ያው በሰበቡ ደግሞ ከአንተ ጋርም ጊዜ አሳልፋል። በለሴት እንዲህ ነው የምታስበው? ያደግዳለሽ ዋሬ ጥሩ ነሽ። ምንም አይደለም። ቴንክ ዩ።
አንዴ ላናግራት። ማንም ሉ ላናግራት ነው ያልኩ። ነጭ ልጅ ጓደኛ መጥሶ በዚህ ሰሞን በጣም እየተለዋወጠብኝ ነው። እንደ ድሮ አይደለም፣ ስልክ አይደውልልኝም፣ ጊዜ አይሰጠኝም። ይህን ስደውል እንኳን ወሬ እያሳጠረ ነው የሚያወራው። አላውቅም፣ ብቻ ግራ ገብቶኛል። ምናልባት ችግር ገጥሞት ይሆነ ወይ? አንቺ ደግሞ ብሎ ነገር የለም። እሺ፣ እነዛ ሁሉ ጊዜያትን በፍቅር አብረን ስናሳለፍ እኮ ከጎን ሁኜ ችግር ሲገጥመው እንዳጠነክረው እንዳበረታው እንጂ እኮ እንድርቆ ፈልጎ አያውቅም። አሁንም አንድ አዲስ ነገር አግኝታለሁ እንጂ በሰላምማ አይደለም። ሲጀመር ደግሞ ደርስበታለሁ፣ ማድረገው እኔ ነኝ የማውቀው። ቆይ ለማንኛውም ጸሎት አድርጊ፣ ጸሎት ሁሉ ነገር ያፍትሃል። በዛ ላይ ሁሉም ነገር ለብስ ብቻ ጸሎት አድርጊ። አንቺ ደግሞ እባክሽ ያለብኝ ችግር እየነገርኩሽ አለ እንዴ? ማን ነው? በጣም ነው የምወድሽ። ከኔ ውጪ ማንም ሰው እንድትሆኝ አልፈልግም የሚለኝ ሰውዬ ነው። ሁሉም ጊዜ ነው የሚከታተለኝ። ቃልዬ ደግሞ እኮ ጠፍቶ ነበር። ዛሬ ከዚህ ተጠጣራሽ አለ። ማን ነው የሚለው? ህግ ባለበት ሀገር ሰውዬው ህግ አይፈራም። በተደጋጋሚ እየታሰረ ቶሎ ቶሎ ነው የሚወጣው። በቃ ትፉቂ ማትረፍ ብቻ ነው ማረገው። ነኔ ነው ችግር ውስጥ ከተት ከሄደ ያዙ ሰንስ ታረቂ ማንኛውም ሁሉንም ነገር ያስተካክሏል። በደንብ ነው ሻ የምናወራረገው። ቦስ ግን ልጅቷን ማፈልጋት ከሆነ ለምን አንተዋቸውም? ከልብ የምፈልጋት ቢሆንማ ይህን አላርቃትም ነበረ። የቤተሰቧ ብቸኛ ወራሽ ነች። አባቷም ካሁን አሁን ይሞታል ብዬ ነበረ፣ ግን ጊዜ ሄደ። ሊሰለቸኝ ያልቻለ ነገር ቢኖር ከእሷ የማገኘውን የሀብት ምንጭ ነው። ና እንሂድ። እንደዛ ከሆነ አሁን አንተን ባገባ ራሱ ምን አይነት ሰላም ያለው እንቅልፍ እንደምታኝ። እንዴት ያው እንግዲህ በቂ የሆነ ፓርኪንግ ከበቂ ጥበቃ ጋር ስለማገኝ ነው። ግን ስለ ትዳር አስበህ አታውቅም? አረ በጭራሽ። ለምን? እድሜ እኮ ደርሷል። ምን ተይዘው ጉዞ ሲባል አልሰማሽም? የመበላ ሳጣ ልጅ የጥርስ አወጣ የሚባለው ታሪክ እኔ እንዲደገም አልፈልግም። ፈጣሪ እኮ ፍጡሩን አይረሳም። ያው እንደምታውቂው እንግዲህ እኔ ትኩስ ተመራቂ ተማሪ ነኝ። አንድ 3 ዓመት ስራ በማፈላለግ ባጠፋ፣ 1 ዓመት ፍሪ ሰርቪስ ብሰጥ፣ 1 4 ዓመት ደግሞ ልምድ ባካበት፣ በትንሽዬ ደሞዝ ተቀጥሬ ብዙ ብር ደግሞ ሴቭ ባረግ የዛኔ አገባ ይሆናል። የዛኔ ማረጅ ባህላ አሁን ወጣት እንደሆንሽ ነው ሊሆን ታስቢ። ሽማግሌ እሺ። ነገ ግን እራት መጋብዥኝ። አንቺ ነሽ ምንደረደር መስሎ ነው? እንደውም ሰዓት እስከሚደርስ ድረስ በምግብት ነው የሚጠብቀው። ለወድ ያለሽ አቋምማ ከባድ። እንደውም ይኸውልህ
የሆድ አደሮች ቀን ይከበርልን በሚል ሰልፍ ልንወጣ ነው። እሺ አትቀላቀለ? አይ ኢትዮጵያኖች ሰልፍ ስትወዱ ሰልፍ እኮ በጣም ደስ የሚል ነገር ነው። የትኛው ያስለቃሽ ጭሱ ነው ወይስ የታክሲ? ሁለቱ። እኔ እንደውም የሚገርም ስሰለፍ ነፍሴ ሀሴት ታረጋለች። ስልክሽን ሪኒው ማረጋውና ሰልፊት ነው የምልሽ። አርገው ደስ ይለኛል። በቃ ሊት ማዘራ እየጠበቀች አደራሽ በፍጹም እንዳትቀየር። እኔ ምንም አዲስ ነገር መሰለሽ? በፍጹም አልቀየርሽ። ለቃል ያለህን አመለካከት ታውቃለህ። መቼም እንደማትወይ እንደማትቀየርብኝ ቃል ገባለሁ። እቴቴን እንሳኝ አልቀየርብሽ። ደግሞ ሁለተኛ እንደዚህ ብለን እንዳትመልሽ። እኔ አማቼ እኔ እንድራው ያን ልጅ እንዳይውልኝ ይፈልጋል። አማችሽ እኮ ካልተቀያየርኩብሽ፣ ካልተለዋወጥኩብሽ አትሞት፣ ካልሞተች ደግሞ የልጅ ልጅ ማየታችን አይቀርም። ስለዚህ አልቀያየርብሽ። እናም እንደነገርኳችሁ እኔና ወንድሜ በእናት አንገናኝም። አባቴ ልጅ እያለው ነው የሞተው። ወንድሜ እኔን ይጠላኛል፣ ለምን እንደሆነ አላውቅም። አንድ ቀን ማንም በሌለበት ጫካ ይዞኝ ወስዶ ደፈረ እና ራሴን መቆጣጠር አቅቶኝ ስነቃ ራሴን ያገኘሁት ሆስፒታል ውስጥ ነው። ለዶክተር የተፈጠረውን ሁሉ ነገርኳት። እሷን በጣም አዝና መከሰስ እንዳለበት ነገረች። ግን በቃ ምስክር አልነበረም እና እናቴ የሚባስ ብላ በጸጸት እንዳትሞትብኝ መናገርን ማስታወስም እንደማልችል እንድትነግርልኝ ብዬ ዶክተሯ እግር ስር ወድቄ ለመንኳት እና ለእኔ ቤተሰብ መናገር ካቃተኝ 3 ዓመት አለፈኝ። እናቴ የኔን ደስታ ለማግኘት ዘውትር ትጥራለች። እና ድፍን 3 ዓመት ሙሉ ቃል ካፍሽ አልወጣ? አይ በመካከል ከዶክተሯ ጋር እየተገናኘን ስላለ ሁኔታ እናወራለን። እንዴት እሱን ፊት ማቆም እንዳለብን አንዳንዴ ደግሞ ከእሱ ጋር ሙስሊም ነው ብታወሩት አንዳንዴ ያለ በቃ ከጭንቅላቴ በላይ ይሆንብኛል። እና ለምን አነግራትም ለእናትሽ? ምን ብዬ ልጅ ደፈረኝ ብዬ? ይሄንንማ ህግ ፊት ማቆም ነው። አንዳንዴ ይብስ ብሎ እያስፈራራኝ ቤት ውስጥ ራሱ ይጫወትብኛል። ምን አይነት አውሬ ነው ግን? ይሄንማ እናትሽም ህግም አውቆ እድሜ ልክ ነው መበስበስ ያለበት። እኔም ሀሳቤ እንደሱ ነበር። ለዛ ነው በልደቴ አማካኝቼ እናቴን አዲስ አበባ ይዛኝ እንድመጣ የፈለግኩት፣ እሷን አረጋግቻት ሁሉንም ነገር ለመንገር። ግን ምን ያደርጋል ተጠፋፍተን ቀረ። ይገርማል። አንቺ ግን ከእድሜሽ በላይ ነው የምታስቢው። የአንቺ ጭንቀት ሀዘን ሁሉንም ነገር ትተሽ ስለ እናትሽ ጭንቀት ብቻ ታስቢያለሽ። ሀይሚዬ እኮ ለእኔ ከእናቴም በላይ ነች። እንድትጎዳብኝ አልፈልግም። ታዲያኛ ምን እናደርግልሽ? በቃ እሷን ማግኘት ነው የምፈልገው። እናገኛታለን። እሺ። አዎ፣ ችግር የለውም። በእኛ በኩል የምናግዝሽ ነገር ካለ ሁሌም ከጎንሽ ነን። አመሰግናለሁ። ልጅ መታሰቢያ እንደምን አደርክ? ምን ነው ልጄ? የምሬን ነው። ምን ነው ስትገናኙ ያወራችሁት ነገር ነበር?
እና ምን ሊሆን ይችላል? አምስት አመት በፍቅር የቆዩ ካፕሎች በዚህ ተራ ነገር ይጋጫሉ ይያላሉ። ባካይ የሆነ መላን ፈልግለታል። ባይሆን እኔ ራሴ ዛሬ አምስት አመት እጮኛዬ ብላ ብላ ምናምን ሳለል አልቀርም እንደናንተ። አው ባክ በተቀራረብን ቁጥር በጣም እየወደድኳት ነው። ተፈት ወናት በቃ ጥሩ ተበስና ነኝ ከሰከን አውጣኝ ልይ ስለምን ሳቃቃን ነው ተወራ ያ ከኔ ጋር አብረ በሄድ ቁጥር እኮ ይደብረው አይደብረው ያ ስጨና ልኩ ነው። አይዞ ዛሬ ሁሉ ስጋት በኔ በቃል ይደመሰሳል። ይደመሰሳል ታደምሰሳል። ጋይስ ሱሱሳችንን ብቻ ያያለን እኮ እስካሁን የግሌታችንን ማውተን አናቀ ሄሉ እስቲ እንኳን አንቺ ንገሪ ዮኒ። አዎ አኒ የኔ ታሪክ ካንቺ ተለያየ። ገና ሰባተኛ ክፍል ተማሪ ያለው ወንጀል አባቴ ተደፈርኩት ለማንም እንዳልናገር ከተናገርኩኝ ግን እናቴ እንደሚገላት በተደጋጋሚ እየዛተ ደጋግሞ ደፈረ። ይባስ ብሎ የሚጠጣበት ሲያጣ የቤቱን ዕቃ እያወጣ እየሸጠ እኔ ማሳበብ ጀመረ። በየቀኑ መደብደብ ስራዬ ሆነ። በኋላ ግን ድብደባ ሲበዛብኝ በቃ ስላልቻልኩ ቤቱን ትቼ ዝም ብዬ ጠፋሁ። ጓደኞቼ በታች አረገ። አብሮኝ የተማሩት ተመርቀው አግብተው ወልደው እኔ ግን የኔ ከሁላችሁም ይለያል። ምንም ሳይጎልብኝ ነበር ያደኩት። እና ለምን ወጣሽ? ጥጋብ ቤት ውስጥ ሁለት ነኝ፣ የመጨረሻ ልጅ ነኝ። ሁሉም ነገር በእጄ ስለነበረ ያደኩ መሰለኝ። መቃም፣ መጠጣት፣ ማጨስ የዕለት ተዕለት ስራ ይሆን። ይህንን አመሌን እንድተው አባቴ እግሬ ስር ነበር ተንበርክኮ ይለመነኝ። አባቴ ያለ እናት ብቻውን ነበር ተሰቃይቶ ያሳደገኝ። እኔ ግን ይባስ ብዬ በህይወት እያለ ውርስ ጠየቅኩ። ይህንን ካላደረገ ራሴን እንደማጠፋ ነገርኩት። አባቴ ግን ምን እንዳለ ታውቂያለሽ? ምን አለሽ? የኔ ልጅ ሲገባሽ ነይ፣ ቤቴ ሁሌም ለአንቺ ክፍት ነው። አይደለም ገንዘብ አንቺም ሄደሻል ብሎ ቤቱን ሸጦ ግማሽ ሀብቱን በህይወት እያለ ነው ተቀብዬ ወጣሁት። ግን እንዳሰብኩት አልሆነ። ከቤት ከወጣሁ በኋላ ሰላም እና ደስታ ከራሴ ራቅ። ከላይ ስታይ ደስተኛ መስላለሁ፣ ግን ጭራሽ ደስተኛ አይደለሁ። እና ለምን አትመለሽ? እንዴት ብዬ አይኑን አየዋለሁ? አፈርኩ።
ስማ ማን አሳሰበሽ? ማሽ ለምን ወረ አረጀ እኮ አረጀ በቃ ስማኔማ ተጠራጠረ ማለት ስታውን የመቆየት ሚስጥር ከድል ጋር ሁሉ ነገር ሳይኖራቸው አው ጠረጠራ ቃለኝ ከድል ጋር ከመድ ፍቅረኛ ከወንድሜ ጋር እኔ መውል ውሴ በቃ እኔ ጎን ስትሆን እ በፍቅር አይነት ምናምን ብለህ ስታያት ጠረጠራ አሉ ግን እኔን ትመስላለች ልበል? አንቺ እንዳልሆንሽ አይደለሁም ስላለች ሳይሆን ማውራት ስለቻልሽ ብቻ እንዳልሆንሽ አረጋግጫለሁ። አይደለሽ አደናት ከልጇ ጋር ተጠፋፍታ ስንንቀረቀር ልንፈልግላት ቃል ገብተን ተሰቃየን።
መታሰቢያ? አቤት ዶክተር። ምን ይሰማ? የምን ስሜት ምናምን ነገር የለም። ደህና ነኝ ዶክተር። አይዞህ፣ እየመጣሁ አያል። እሺ ዶክተር። እሺ። በምን ተጋጫችሁ? ኧረ እኔ በምንም አልተጋጨን፣ ብቻ ከየት እንደመጣ ማላውቀው ጠርሙስ አናቴ ላይ ፏ ሲል ነው ትዝ የሚለኝ። እኔ የምልህ ተያዘ እንዴ? Thank you for watching this video until it is finished. If useful to you guys, please like and share this video. If you have any suggestions for us, leave a message in the comments field. Always support us by clicking the subscribe button because it means a lot to us. To the next video. ምንድን ነው የተፈጠረው? ለምን አትነግሪኝ? ቆይ አንቺ ችግርሽ ምንድን ነው? ምን ቆይ ይሄን ደግሞ ወሬ ብሎ ማን የነገርሽ? በእናትሽ ምን ብላት እንዳትዋሽ። አምስት ዓመት አብረን ስንቆይ እንደዚህ ሆናብኝ አታውቅም። ለዚህ የሚያደርስ ምንም የተፈጠረ ነገር የለም። ልጅቷን እየፈለግን እንዳለን ለሳቸው ሩዋጌ ስልኳ ምን? ቆይ እኔ መንገድ አቅቶኝ ነው እንዴ ስልክ ስደውል ማላነሳው? ባህሪዋን ስለማውቅ እንጂ። ቆይ አንተ እንዴት የሚነገር የማይነገር የሚወራ የማይወራ ነገር መለየት ያቅታል? ይኸውልህ ስማኝ፣ ምንም ነገር መስማት አልፈልግም፣ አንተንም ማየት አልፈልግም። ውጣልኝ፣ ውጣልኝ፣ ውጣልኝ ብያለሁ፣ ውጣልኝ። ትሰማኛለህ? ውጣልኝ። ዛሬ አለኝ የምለውን የልብ ጓደኛ ይመስል ከፍቅረኛው ጋር ጣለው። በጓደኝነት ዘመናችን ብዙ ጥፋት ቢኖርም ይህኛው ግን ትንሽ ከበድ ቢሆንም እግሩ ላይም ወድቅ ቢሆን ይቅርታ ጠይቋል። ለሴትዮቷ የገባነውንም ቃል መፈጸም ሰኒ፣ ይሄ ለአንቺ ምነግርሽ አንድ አለኝ የምለው የልብ ጓደኛ እሱ ነው። አንቺም እናቱ ስለሆንሽ ትረጂኛለሽ። የገንዘቡ ነገር ችላ ለክፋት እንዳላረኩት ልንገርሽ።
ሄሎ ሄሎ ገንዘቡን አዘጋጅ ጥሩ አጀንባ ካልተ የት መኪና ውስጥ? እሺ አንተን ለማጥመድ ካንዴም ሁለት የሞከርኩ አልተሳካልኝም። በሶስተኛው ግን ተሳካልኝ። አየ ነገር በሶስት ይጻናል የሚባለው እውነት ነው። ስለምን ደግሞ አንተ ስለማታውቀው ስለብዙ ጉዳይ ገንዘብ አይደለም ፈልገው ገንዘቡን ሰድና ልጅ ፈልገው ገንዘብ ገንዘቡን አንተ ያዘው። እኛ የገንዘብ ችግር የለብንም። እሺ ዲጂቶስ እናንተ እና ማናችሁ? እነሱ የፍቅር አስመላሽ ኮሚቴዎች ናቸው። እኔ ደግሞ የተነጠቅኩትን ማስመልስ ሰው ነኝ። እሺ ዲጂቶስ ከኔ ምንድን ነው ፈልጉት? አየህ አሁን ትክክለኛ ጥያቄ ጠየቅ። ፍቅሬን ነጥቀኸኛል። በተለያየ ጊዜ ተለያየ ምልክት አሳይቻለሁ። አንተ ግን በአደባባይ ደበደብከኝ። አሁን ግን በእጄ ወድቀሃል። ስቀጠቅጥህ አጠገቧ ድርሽ ማለት እንደሌለብህ ይገባሃል። አይገርምህም? ወደ ሳይሆን በግድ ትርቃታለህ። በዚህ ደግሞ እኔ እርግጠኛ ነኝ። ስማ፣ ያንን ቦርሳ አምጣው፣ ክፈተው።
ብልጣ ብልጥም ልሁን ትላለህ? ስማ በደንብ ቀጥቅጡትና አውጡና ጣሉት። ከዚህ በኋላ ጠግቧ የሚደርስ ከሆነ ግን እናስወግደዋለን። ይቅርታ አድርግልኝ። ምን ሆነ? ምንም አለው። እሺ፣ ሰሞኑን ከየት እንዳመጣው አላውቅም፣ በጣም ደብቆናል። ይሄ ደግሞ ያዛልቀን። የለን አፍቃሪ ነው አጠገቧ እንዳደርስ ብሎ እንደዚህ። እና አጠገቧ ላለመድረስ ተስማማ? አዎ። አንተ በቃ የፍቅር ጣዕሙና ምንነቱ አልገባህም ማለት ነው። እኔ በህይወት ስኖር ነው ፍቅር በእነሱ ነው። ኦፍኮርስ አንተ በህይወት ስኖር ፍቅር በአንተ ላይ ነው። ግን አንተ በህይወት ኖረ ፍቅር በአንተ ላይ ከሌለ አንተ ከንቱ ነው። ያየን የለም እንጂ ያላየ ወዳጅ። እኔ እንደ ፊልም አክተር አይደለሁ፣ እየሞትኩ እየተነሳሁ ማፍ። አንተ በቃ ፍቅር አልገባህም፣ ገና በጣም ብዙ ይቀራል ማለት ነው። ከሱ እሷ ከሱ ምን አታ እንደመጣች እንደሆነ ነገስ ከኔ እንደማትሄድ ምን ዋስትና? አንተ ዝም ብለህ ፍቅር ስጣት። ውሻ ስጋ ካየ ይለምዳል። አንዴ ከለመደ ደግሞ ስጋም ባይኖር አብሮ ይኖራል። ዋናው ያንተ ባህሪ ነው። ወንድም እንደዚህ አይነት አመለካከት ይዘህ ማየቴ በጣም ደስ እኔ አንተ ጋር ያለውን የፍቅር አመለካከት ለማወቅ ነው። እኔ ሄሉን በጣም ነው ከዛ ላይ ቃል ገብቼላት መቼም አለያት እንደስ ብሎ ያመንድ። እሺ፣ ለማንኛውም የሴትዮዋ ነገር እንዴት ነው? ልጅቷን አግቻታለሁ ና እናስለቅቃት ብሎ እኮ ነው። ሄደን ንገራት፣ አላገኘናትም፣ አልቻልም። በቃ የምንችለውን ሁሉ አድርገናል። አቅማችን ነው ላይ ሄደ ማንገር አለ። በቃ ነገ ዶክተሮቹ 10 ሰዓት እንዲያስወጡ ነገራችሁ ነው። አሁን እንዴት ነው አንተ ራስህ? እንዴት አይ ማድና እሽሎኝ ወንድሜ፣ ግን የእውነት ይቅርታ አድርገህልኛል? በቃ የለቅሶ ቤት አታድርጉት። በቃ እንዲሁም አድርሻ ትመለሳለሁ። እዚህ ቁጭ ብለን እኮ 10 ተኩል ነው። እስቲ ትንሽ እንታገሳት፣ ምናልባት ፍንጭ አግኝታ ሊሆን ይችላል። እኔ ፍንጭ ብታገኝ ከዚህ በኋላ አንፈልጋትም። አንፈልጋትም አለቀ በቃ። ሻል አንፈልጋትም። አሁን በእናትህ በቃ ውስጤ በጣም እየተጠጠኝ ስሉ መሄድ ፈልጋለሁ። እሺ ቢያንስ ለአስተናጋጇ መልዕክት ባልስ
ግን እኮ ማውራት አትችልም ብለህ ነበር። መጠጥ ቤት ያገኘናትሽ ደግሞ ማውራት ትችልም። ቃላችንን ማውጣታችን ተገላገለ። ስለዚህ አሁን የጋራ ጭንቀታችን ተወጥተናል አይደል? እናትና ልጅን አገናኝተናል አይደል? አዎ። ስለዚህ የጋራ ጭንቀታችን ከተወጣን ያንተና እኔ ነገር መጨረሻው ላይ ደስ ይላል። ማለት ምናምን ነው የሚባል ነገር የለም። በቃ አጠገብ እንድትደርስ አልፈልግም። እኔ ጓደኛህ ወንድምህ ለአንድ ሴት ምን እድል? ለእኔ አንድ ሴት አይደለችም። ይህን ደግሞ በደንብ ታውቃለህ። ምን ያክል መስዋዕትነት የከፈልኩባት ፍቅረኛ ነው። ስለዚህ እንደ ተራ ሴት ምናምን ብለህ ልጠራት? ከኔ ጋርስ ብዙ መስዋዕትነትን አብረን አላሰብ፣ ብዙ ሀዘን አብረን አላሰብ፣ ብዙ ደስታስ አብረን አላሰብ። ወላሂ መከራ ደስታ ምናምን በቃ ጓደኝነታችን ጓደኝነቱ ነው። እሷ ግን ፍቅረኛ ነች፣ ሚስቴ፣ የልጆቼ እናት። እስከ ዕለተ ሞቴ ድረስ ከኔ ጋር ነው። አንተ የኔ ስሜት ገብቶ እንደኔ ካልጠነቀቅላት የአንተ ጓደኝነት ገደል ሊገባ ይችላል። ከምትሰማው ብታይ ይሻላል። እዛ ነው ደብዳቤውን ልጨክ ቃል የእምነት እንደምትጓደኛ ስለሆነ በጣም እድለኛ። ጓደኛዬ በልቡ የሞላውን በአንደበቱ ተው። ከዚህ በኋላ እሱ እንዳለው አትገባለስ። መልካም ጊዜ ቃል አለ ታውቃለህ። አረ እኔ ካንተ ውጭ ይሄ ጀምጮ በሰው ይለኝ ማለት ነው። በቃ ለዛ ስናዝል ማመ ብናገር ማለት በቃ ምን ተናገርኩ አለ ተብሎ የተናገርኩት በልብ ውስጥ ለኔ ዛሬ እኔ ግን ላንተ ወንድም ነህ። እንዴ ለምን እንደዛ ትለኛለህ? በቃ ከእናንተ ውጭ ሰው እንደሌለኝ ታውቃለህ አይደል? ብቸኛ ነኝ። በቃ መጥቼ ጮኩ ባለቀ። በቃ እኔ ስናደር የምናገረውን አላውቅም። በቃ መጥቼ ተናገርኩ አለቀ። ከአንተ ውጭ ሌላ ሰው የለኝም ማለት ነው።
ሳሚ ዘይማን እሺ